በመቀጠል ክላይምቢንግ ሮል ያሳየናል ክላይምቢንግ ሮል ንከታተለው ክብራን እንግዶቻችን ይመለሳል ጭብጨባው ይመለስ እንብል ይመስለኛል ይመለሳል እርግጠኛ ነኝ ወደ መስራቀን እንመልከቱላችንም አሁንም በጣም እጅግ ኢነርጀቲክ የሆነ ሮል ያሳየናል ተመልሶ ይመጣል ይመጣል አሁንም ተመልሶ ይመጣል ግሬሱ 27 የጁንታ ኃይል ከባባድ የውጊያ መሳሪያዎቹንና የውጊያ አገልግሎት ሰጪ ማሽነሪዎቹን የሚጠግንበትን የመስፍን ኢንዱስትሪያል ኢንጂነሪንግ ኮምፕሌክስ መቀሌ ድረስ በመሄድ ሙሉ በሙሉ ያወደመ ነው። የጁንታ ኃይል የተለያዩ ወታደራዊ አልባሳትን እያመረተ ለኩይ ተግባሩ ይጠቀምበት የነበረን አልማዳ ጨርቃ ጨርቅና ጋርመንት ፋብሪካ አዶ አድራስ በመሄድ ከጥቅም ውጪ ያደረጉ ናቸው።